በስማ ወልድ ወመንፈስ ቅዱስ አዱ አምላክ አሜን ሄሉ እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን የአባቶቻችን አምላክ ልሉ እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን እንደተለመደው ዛሬ አጫጭር መረጃዎችን ይላችሁ መጥቻለሁ ቀዳሚው መረጃች የሚሆነው የመጋቢ ሚስጢር ወልደሩ ፋኤል ፈታሂ ግብአተ መሬት ተፈጽሟል ቅዱስ ፓትርያሪኩና ሌሎች ሊቃነ ጳጳሳት በርካታ ምመናን በተገኙበት ነው በቅዱስ ካቴድራል የተፈጸመው እዚህ ጋር ተያይዞ ሊቁ ማዕበል ፈጠነ የቅኔው ሊቅ ወልደሩ ሩፋኤል የስጋ አባት ስማቸው ማን ነው ይልና ፈታ የስጋ አባት ናቸውን ብሎም የጻፋት አጭር ጽሁፍ አለች እንዲሁም የመጋቢ ምስጢር ወልደ ፈታ አጭር ህይወት ታሪካቸውም ተነግሯ ቀዳሚ መረጃችን ነው በሁለተኛነት ምናየው ደግሞ በጣም በሚገርም ሁኔታ ከቤተ ክርስቲያን ለ21 ዓመት አተሌታ በፕሮቴስታንት እምነት የነበረችው ቀድሞዋ የኦርቶዶክስ ወይም የሰንበት ትምህርት ቤት ዘማሪ እህታችን ተመልሳለች ወደ ቅዱስ ቤተ ክርስቲያን እንኳን ደስ ያላችሁ እንኳን ደስ ያለን ዛሄር መስገን እህታችን እንኳን ደህና መጣሽ እንላታለን ሌላው በአርባ ምንጭ የህፃኑ ዲያቆን ቤተክርስቲያን ማሳደሻ እንግዲህ መቶ ብር ተጠይቆ ነበረ እንግዲህ ትናንት እኛም መረጃውን ካስተላለፍም በኋላ እኛ ጋም እምረት እናቴ የምትል እህታችን ወደ 11100 አስገብቻ ለሁ ላን ነበር ኩኔ ደመላሽ እንግዲህ ወደ 69 ሽብር እሰብስቧል ብሏል ትናንት እንግዲህ ወደ 31 ሽብር ነው የቀረው ብሎ ነበረ እንግዲህ ዛሬ ሞላል ብለን ይህን ተስፋ እናደርጋለን እኛም ይህን መረጃ ሰጣችኋል ሌላው ጌጡ ተመስገን ነው ጌጡ ተመስገን እንግዲህ ባለፈው ቅዱስ ፓትሪያሪኩነን ሰበር ዜና ብሎ በቦሌ ሲወጡ የቅዱስ ሚካኤል ና የአቡነ አረጋዊ ጥንታዊ ጽላቶችን መስቀሎችና ሌሎ ቅርሶችን ይዘው ሊወጡ ሲሉ ተያዙ ብሎ ጽፎ ነበረ በወቅቱም እነናትናኤል መኮንን ጋ ብሮ ተተችቶ ነበር እንግዲህ ዛሬ ይሄ ሰው ማስተባበያ ሰጥቷል ይህም መረጃም እንዲሁ በዛ አብረን እናያለን ብፁ አቡነ ያዕቆብ ያስተላለፉት መልእክት አለ ቅን በሆነ ልቦና እግዚአብሔርን ከመፍራት ጋር መልካም የሆኑ ሰባት ምክሮች አሉኝ ብለዋል ምንድን ነው የወስሳቸው ምክር የሚለው መረጃ እናይና ዛሬ ጳጉሜ አራት ነው የሰንደቅ ዓላማና የቅድስት ቤተ ቀን ነው እንግዲህ ጳጉሜ አራትን ስለ እሱም ምንለው ይኖራል ሌላው ደግሞ በተደጋጋሚ ባለፈው ካቀረብኩ በኋላ የምታነሱት ጥያቄ ያለ ስለ ጳጉሜ ሰባት ስለመሆኗ እሷንም እንዲሁ በመጨረሻ እናያለን እንደተለመደው አዳዲስ የሆናችሁ ሳብስክራይብ አድርጉ መረጃችንን እንኳን በድጋሚ ወደ ተዋህዶ መንፈሳዊ ይቻላል መጣችሁ በየ አራት ሰዓቱ አዳዲስ መረጃዎችን ታገኛላችሁ እኛ ጋር ተሆናችሁ አሁን በቀጥታ ወደ ቀዳሚው መረጃችን እናልፋለን በጭር ባጭሩ ነው በተቻለ መጠን ማቀርቡ የመጋቢ የሚስጥር ወልደ ሩፋኤል ፈታሄ ግባተ መሬት በቅድስላሴ ካቴድራል ተፈጽሟል እንግዲህ ከ ዓመታት በላይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዜና ቤተክርስቲያን አዘጋጅ የነበሩት ታላቁ የቅን የሊቅ ወልደ ሩፋኤል ፈታሄ ግባተ መሬት በአጉሜ 3214 እንግዲህ ከቀኑ 10 ሰዓት ብፁ ቅዱስ አቡነ ማትያስ ቀዳማይ ፓትርያሪክ ሊከ ሊቃነ ጳጳሳት ዘ ኢትዮጵያ ሊቀ ጳጳስ ዛ ኣክሱም ወጨጌ ተክራ ሃይማኖት ብፁእ ኣቡነ ኣብርሃም የጠቅላይ ቤተ ክነት ዋና ስራ አስኪያጅ እና የባህር ዳር ሀገረስብ ስከ ሊቀ ጳጳስ ብፁእ ኣቡነ ጴጥሮስ የቅዱስ ዩነዶስ ዋና ፀሓፊ ና ኒወርክ ኣከባቢ ሃገረ ስብከ ጳጳስ እንዲሁም ሌሎች ብፁዋን ኣቦ ሊቃነ ጳጳሳት በርካታ ካህናት ሊቃውንት ምመናን በተገኙበት በመንበረ ፀባወት ቅድስ ካቴድራል ተፈጽሟል መጋቢ ምስጥር ወልደሩ ፈታሄ እንግዲህ ሙሉ ዘመናቸውን ደከመኝ ሰለቸ ሳይሉ ቅዱስ ቤተክርስቲያንን ሲያገለግሉ የቆዩ ታላቅ ሊቅ ነበሩ በእውነት በረከታቸው ትደርብን እግዚአብሔር ነብሳቸውን በቅዱሳኑ ጎን ያስቀምጡ ነው የምንለው ታዲያ የእሳቸውን ረፍ ተከትሎ ሊቁ ማዕበል ፈጠነ እሳቸው በጣም በቅን የታወቁ ናቸው ባለፈው ስለ ጻፏቸው መጽሐፍም ስለ እነዚህ ሰው ነግሬያችሁ ነበረ ታዲያ ሊቁ ማዕበል ፈጠነ ምላክ ብለው የቅን የውልቅ የወልደሩ ፋኤል የስጋባ ስማቸው ማን ነው ይላል እውን ፈታሄ የስጋባት ናቸውን ከሆነ እስየሁ ብለዋል በግሌ ወልደ ሩፋኤል በመምህራቸው ባለቃ ፈታሄ ስም የሚጠሩ ይመስለኛል ከተሳሳት ኩይወት ታሪክ ሲነበብ የሰማችሁትን ሊቃውንት ብታርሙ ይደስ ይለኛል እኔ ግን ልቀጥል የቅኔው ማዕበል ፈታሄ ከዋድላ የቅኔ ሊቃውንት ቀዳሚው ነበሩ በተማሪዎቻቸው ዘንድ የምድር አምላክ ናቸው ይኸውም ሊታወቅ ተማሪዎቻቸው በፈታሄ አምላክ ካሉ ሰማይ ዝቅ ምድር ብቅ ከፍ ቢል ካሰቡት ዝንፋ አይሉ እኒህ የምድር አመላክ አለቃ ፈታህ ያያሌ ሊቆችን በቅኔ ወልደዋል። ከኒህ እንደ ቀትር ንብ በቅኔ ከሚናደፉ ሊቃውንት መካከል በቀዳሚነት ጥበቡ ጋይንቴና ወልደ ሩፋኤል ፈታሄ ይጠቀሳሉ ጥበቡ ጋይንቴ ረቡ ገቢ አካባቢ ጉባኤ ዘርግተው ያስተምሩ የነበሩ አባት ናቸው ታዲያ ወንድ ጠባ ያላቸው የቅኔ ተማሪዎችን አጥብቀው ይቆጣጠራሉ የፈረደበት ተማሪ ህቅን የቤት ወጥቶ ካደረ በነጋታው ዱላ ይቀምሳል ለበቅ ይጋታል ታዲያ ተማሪዎችም ለዚህ መላላቸው ጋይንቴው ጥበቡ አጥብቀው ሲጋረፉ ተማሪው እየተገረፈ የኔታ የኔታ በፈታ አምላክ በፈታ አምላክ ይማሩኝ ይላቸዋል ለበቁን ወዲያ ይወረውሩታል ቁጣቸው ተሎ ይበርዳል ሁለተኛው ሊቅ ደግሞ ወልደ ናቸው የፈታሄን ስምና ቀለም ወርሰዋል ወልደ ፈታሄ ስለ ወልደ ብዙ ማለት አልችልም አራት ኪሎ አካባቢ በአይና ሊቃውንት እንደተከበቡ ውለው ያድሩ ነበር በደንብ ለማውጋት ተራው አልደረሰኝም ትዚህ አንድ ጊዜ ለድርሰት የማጠናከሪያ ጭርቅ አለመጠይቅ ብጤ ሰተውኝ ነበር ያን ጊዜ እንደተረዳሁት ወልዴ የቅን መምህር የነበሩት መወድስ ሊዘርፉ ወደ መድረክ ሲወጡ ማይክ ሲጨብጡ ብቻ አይደለም ውጭ ብለው ሲያወጉም ወጋቸው ሁሉ ቅን ነበረ ብዕር ሲያነሱም ዝኒ ከማሆናቸው ወጋቸው ሚስጥር ነበር በተለይ ታሪክ ሲተርኩ ካንደበታቸው ጣዕም ይቀዳል ስላቅና ምጸት ይቀላቀላሉ ስላቁ ሰም ምጸቱ ደግሞ ወርቅ ሆኖ ሰምና ወርቅ ቅኔ ያወጋሉ ንሆ ዛሬ ግን የቅኔ ያማልክት ጠርተዋቸዋል። በፈታያ መልአክ ሲሉ 86 አመታት ኑረው ወደ ፈታያ መልአክ አድርገዋል የታየ ክርስቶስ ወይ ወልደሩ ፋይል ፈታይ በቅፍት አሳርፋቸው ዘንድ በፈታያ መልአክ እለምናሃለሁ ይላሉ ሊቁ ማዕበል ፈጠነ እጅግ በጣም የሚገርም መልእክት ነው አሁን የመጋቢ ሚስጥር ወልደ ሩፋኤል ፈትሐይን አጭር ህይወት ታሪክ እንመለከታለን መጋቢ ሚስጥር ወልደ ሩፋኤል ፈትሐይ በድሮ አጠራር በወሎ ጠቅላይ ግዛት የእጁ አውራጃ ሀብሩ ወረዳ ልዩ ስሙ ደህና ማርያም ቤተ አጥቢያ የታወቁት ሊቅ እንግዲህ አባታቸው አለቃ ፈታሄ ወልደ ማርያም ና ከእናታቸው ወይዘሮ አበበች ያዘው በ1928 ዓ ም እንግዲህ ሐምሌ 24 የጻድቁ አቡነተክላ ተክለ ሃይማኖት ለት ተወለዱ ነው የሚለው እንግዲህ መልሱ እዚህ ላይ ተመለሰ ማለት ነው ላይ ማበል ፈጠነ ያቀረቡት እንግዲህ ማጋጣሚ አጋጣጥማን አባታቸው ማለቃ ፈታ ወልደ ማርያም ናቸው የመምህራቸውን ፈታ ነው ማለት ነው በተወለዱ በ40 ቀናቸው በአጉሜ ሶስት ቀን ሀብተወልድና ስመክርስትና ስመ ክርስቲና ሲፈጸምላቸው ወልደ ሩፋኤል ተብለው ተሰየሙ እዚያ ማምሯቸው ትምህርት ለመቀበል በደረሰ ጊዜ ወላጅ አባታቸው አለቃ ፈታ ወልደ ማርያም ዘንድ ንባብና ጽፈት ተምረው ዳዊት በመድገም የቃል ትምህርትን አጠናቀቁ በኋላ የባህር ሀሳብ ወይም የዘመናት ማውጫ መቁጠሪያ ትምህርትን ከወላጅ አባታቸውም ተምረዋል በመቀጠልም ለማጠናከር ወላጅ አባታቸውና መምህራቸውን አስፈቅደው የአብነት መምህራን በብዛት ወደሚገኙበትና መንፈሳዊ ትምህርት በስፋት ወደሚሰጥበት ሰሜን ወሉ ወደሚገኘው ታላቁ የመርጦ ኢየሱስ ደብረ በማቅናትም ከታወቁት የድጓሊቅ አብነት ከኔታ ሐዋስ ዘንድ የቃል ትምህርታቸውን አጠናክረው ተምረዋል እዚያ በኋላ ለምርምርና ፍልስፍና የሚያበቃቸውን ከፍተኛውን የቅኔ ትምህርት ለመማር በነበራቸው ጽኑ ፍላጎት መሰረት በወሎ ክፍለ ሀገር እርሰ ከተማ በደሴ ርዕሰ አድባራት ደብር መድሃኒ አለም እንግዲህ ደብር የቅኔ ጉባኤ ዘርግተው ከሚያስተምሩት ከኔታ ኃይለማርያም ጉባኤ ቤት በመግባት ለትንሽ ጊዜ የቆዩ በኋላ እንደገና ወደ ታወቀችውና እንግዲህ ግማደ መስቀሉ በእንግድነት ወዳረፈባት የእጁ አውራጃ ውስጥ ወደምትገኘው ገነተ ልውል ማርያም ቤተ ክርስቲያን በማምራትም ጉባኤ ዘርግተው ያስተምሩ ከነበሩት የኔታ ቄርቆስ የቅኔ ጉባኤ ቤት ገብተው በአራት ወራት ሙሉ ቤት ሞልተው በመቀኘት የወላጅ አባታቸውን ያህል የተሟላ ሙያ ባይኖራቸውም የሳት ልጅ እንግዲህ መወድ የሚለውን የተለመደ ያነጋገር ብሂል የሳት ልጅ እሳት ወደሚለው ያነጋገር ዘይቤ እንዲቀየል ለማድረግ የሚገባውን ጥረት አድርገዋል ለመቀጠልም የቅን ትምህርታቸውን ለማስፋፋት በነበራቸው ሰፊ ቅድ በየእጁ አውራጃ ደቦት ቅድስ ማርያም ወንበር ዘርግተው ጉባኤ አስፍተው ቅን ያስተማሩ ከነበሩ መምህራን የቅን በየው ጉባኤ ቤት ገብተው ተመርቀዋል ከዚያም ወደ ደላንት አውራጃ ተጉዘው በኩል መስክ ደብረ ፀሐይ ስላሴ ቤተ ክርስቲያን የቅኔ ወንበር ዘርግተው ያስተምሩ ነበርና በአማረኛ ቅንያቸው ተለይተው ይታዋቁ ከነበሩት መምህር ወልደትን አካሌ ዘንድ የቅኔ ጉባኤ ቤት ገብተው የቅኔ ትምህርታቸውን በማጠናከርና በማስፋፋ ሲጀምሩ አራት ወር የፈጀባቸው የቅኔ ትምህርት ለሁለተኛ ጊዜ አብስለውት ለመቀኘት አንድ ዓመት ያህል ጊዜ ወስዶባቸዋል ሁኖም በዚህ የቅኔ ጉባኤ ቤት የቅኔ ትምህርታቸውን በሚገባ አጠናክረው በመማር እስከ ዘረፋና ማስነገር በመድረስ ለመምህርነት በሚያበቃ ደረጃ ተመርቀዋል ይህንኑ የቅን ትምህርት በስፋትና በምላት ተከታትለው በመምህርነት ለመመረቅ በነበራቸው ፍላጎት በምዕራብ ሀረር የክፍለ ሀገር ደብረ ወጋገን የአንድነት ገዳም የቅን ጉባኤ በሰፊው ዘርግተው በማስተማር ላይ የነበሩት የኔታ ቃለ ማዕነቅ በጎጃም ስመጥር የቅን ትምህርት አብነት የነበሩት የሊቀህሩ ዘገየ ተቀዳሚ ልጃቸው መሆናቸውን በዝና ስለሰሙ ወይም አዳነ ዘውዴ የሚባል የትምህርት ጓደኛቸው ስለነገራቸው ከእሱ ጋራ ወደዚያው ገዳም አብረው ሂደው ከህኔታ ቃለ ማዕነቅ ዘንድ በህብረት በመማር በመጀመሪያ ዘራፊና የተማሪዎች አትነጋሪ እንዲሆን ተፈቅዶላቸው ለትንሽ ጊዜ ሲያስነግሮ ቆዩ በኋላ በመምህርነት ተመርቀዋል በጉባኤ ቤቱ በቆዩበት ወቅትም በሰፊው የቀጸሉትን የሊቀ ሩያን ዘገየን 500 የቅኔ አይነት መንገድም አስፈቅደው ጽፈዋል እንግዲህ ከዚህ በኋላ ስለ ቅኔ ትምህርት ስፋትና ጠልቀት ከታወቁ መምህራን ጋራ ባደረጉት ጥናትና ክትትል ከጥንቶቹና ከታወቁት የቅኔ መምህራን አንዱ ከሆኑት እንግዲህ የቅኔው ይትባልና ሙያ ጠንቅቀው ከሚያውቁ በደስ የከተማ ገነተ ጊዮርጊስ ደብር ከነበሩ ከውቁ የቅኔ ፈላስፋ የኔታ ቡሩኬ የቅኔ መንገድ በጥልቀት ከቀጸሉና በዚያ ጊዜ በግርማዊ ቀዳማዊ አጼ ኃይለ ዩኒቨርሲቲ የግዝ መምህር ከነበሩት ካለቃይ ኩኑ አምላክ ዘንድም የኔታ ቡሩኬን የቅኔ መንገድ እንግዲህ ከስራ ሰዓታቸው ውጭ ወደ መኖሪያ ቤታቸው በሚያመሩበት ጊዜ መንገድ ለመንገድ የተከታተሉ በመቀጸል የጥንቱን የቅኔ የትባህልና መንገድ በስፋትና በጠልቀት ተምረውታል አለ የትርጓሚ መጽሐፍ ትምህርታቸውን ስናይ ከዚህ በኋላ የትምህርት ፍላጎታቸው ወደ ትርጓሚ መጽሐፍ ትምህርት በማሳደግ በርካታ ሊቃውንት ጳጳሳትና ሊቃውንት ቤተ ክርስቲያን ተመርቀው ወደ መጡበት ዳግማዊ ምን መታሰቢያ ቤተ ተሃካ ነገስት በአት አለማርያም የካህና ማሰልጠኛ ገዳም ገብተው በማዞር በዚያ ዝነኛና ታላቅ ትምህርት ቤት የመጽሐፍ ታዲሳት ትርጓሜ ያስተምሩ ከነበሩ ከታላቁ ሊቅ መምህር ስምረተ አብ ቀጻላ ዘንድ የቅዳሴ ትምህርት እንዲሁም የቅዳሴ ማርያም ትርጓሚ አጠናቀው ተምረዋል እንዲሁም በሰዎች ደብረ አገን ቅድስ ስላሴ ገዳምም ቅኔ የሚማሩበትና መርቀው በሚወጡበት ጊዜ ማታ ማታ ቅኔ እየተማሩ ቀን የገዳሙ መጽሐፍት ብሎ ያተ ትርጓሜን መምህር ከነበሩት ዝነኛው መምህር መላኩ ዘንድ የመጽሐፍ ነገስትን ትርጓሜ ማጠናቀቃቸውም ይነገራል ከዚያ በመቀጠል በሰዋሰው ብርሃን ቅዱስ ጳውሎስ አዳሪ ትምህርት ቤትም በአዳሪ ተማሪነት ገብተው የአንደኛ ደረጃ ና ዘመናዊ ትምህርት ከመማር ጋር ከታወቁት የመጽሐፍት አዲሳት ትርጓሜ መምህር ከነበሩ ከመምህር ገብረ ማርያም አለሙ ዘንድ የመጽሐፍት አዲሳትን ትርጓሜ ያጠናቀው ተምረዋል ነነበራቸው እንግዲህ የቤተ ክርስቲያን ትምህርት ጋር ዘመናዊ ትምህርት ጨምረው በመማር ብቁ ለገብሰው ለመሆን በነበራቸው እቅድና የወደፊት ራእይ መሰረትም እንግዲህ በማኑዌል ባፕቲክ ቤተክርስቲያን ዘመናዊ ትምህርት ቤት ገብተው ማታ ማታ በመማር የሁለተኛ ደረጃ ዘመናዊ ትምህርታቸውን በሚገባ ተከታትለው ማጠናቀዋ በዚህ መልኩ መንፈሳዊና ዘመናዊ ትምህርታቸውን አጠናቀው ከጨረሱ በኋላም ባላቸው መንፈሳዊና ዘመናዊ እውቀት ወደ ስራ አለም ለመግባት በጠቅላይ ቤተ ክህነት ትምህርትና ማሰልጠኛ መምሪያ የሚሰጠውን ፈተና አልፈው ጥ 25 ቀን 1956 ዓ ም በተጻፈ ደብዳቤ በመጀመሪያ በኤልባቡር ሀገረ ስብከት በሰባኪ ወንገልነት ተመድበው ለሁለት ዓመታት አገልግለዋል ከዚያም ወደ ጠቅላይ ቤተ ክንፍ በመዛወር ባላቸው የቅኔና የሥነ ጽሁፍ ልዩ ችሎታ ተመርጠው ጥር 91958 1958 በተጻፈ ደብዳቤ ያን ጊዜ ከቤተ ክርስቲያኒቱ እየተዘጋጀ በማስታወቂያና መርሃ ብሔር ሚኒስተር በሬዲዮ ይሰጥ ለነበረው ትምህርት አዘጋጅና የዜና ቤተ ክርስቲያን ጋዜጣ ሪፖርተር በመሆን ሲያገለግሉ ቆይተዋል ታሳስ 2 1963 ዓ ም ደብዳቤ ደግሞ የሥነ ጽሁፍ ክፍል ኃላፊና በየሳምንቱ ቀዳሚ የሚታተመውን ዜና ቤተ ክርስቲያን ጋዜጣ አዘጋጁ ነው እንዲሰሩም ተመድበዋል ብድጋሜ ታሳስ 4 1917 ዓ ም መጽሐፈ ደብዳቤ ደግሞ ኢትዮና ቤተ ክርስቲያን ጋዜጣዋ አዘጋጅ ከነበሩ ከአቶ አፎወርቅ አሰግድ ተረክበው እንዲሰሩ ተብሎ በተሰጣቸው ትእዛዝ መሰረት የዜና ቤተ ጋዜጣ አዘጋጅ በመሆን እስከ ለተ ህልፈታቸውም ሰርተዋል እንግዲህ እስካሁን የሚገርመው ነገር እየሰሩ ነበረ በየአመቱ ከጥር 1 እስከ 12 የሚከበረውን በዓለ ጥምቀት ምክንያት በማድረግም ጥር 11 ቀን 1917 ዓ በጅማ ከተማ በሰጦ ሜዳ በሚከበረው በዓለ ጥምቀት ላይ ሶሻሊዝም እንቅፈው አስተምረዋል ተብለው ተከሰው ለአምስት ወራት ያህል ያለ ኃጢአታቸው ታስረው ከቆዩ በኋላ አቀባቢ ህግ የቀረበባቸውን ክስ ውድቅ በማድረግ በነፃ ተፈተው ወደ ስራቸው ተመልሰዋል በስነ ጽሁፍና ድርሰት ችሎታቸው ለሁለተኛ ጊዜ ተመርጠው የዜና ቤተ ክርስቲያን ጋዜጣዋ እናዘጋጁ ነው አገልግሎት በመስጠት ላይ እያሉ ቤተ ክርስቲያኗ እንግዲህ ይህን የረዥም ጊዜ አገልግሎታቸውና የሙያ ብቃታቸውን ህግምት ውስጥ በማስገባት በ1967 ዓ ም ከሌሎች የቤተክርስቲያን ደቀ መዛሙርት ጋር ለከፍተኛ ትምህርት ወደ ራሻ ተልከው በሩሲያ ኦርቶዶክስ ተዋዶ ቤተክርስቲያን በሌኒንግራንድ መንፈሳዊ ኮሌጅ ከፍተኛውን የነገረ መለኮት ትምህርት በሚገባ በመከታተል ተምረዋል በዚህም ወቅት ኮሌጁ የሥነ ጽሁፍ ዝንባሊያቸውንና የደርሰት ችሎታቸውን ተመልክቶ በእነሱ ቋንቋ ወይም ስታቴያ ይሉታል የሥነ ጽሁፍና የደርሰት ትምህርትን ተከታትለው ተመርቀዋል ከራሻ መልስም ታሳሳ 9 1971 ዓ ም በተጻፈ ደብዳቤ ስብከትና ማስታወቂያ መምሪያ ኃላፊ በመሆን እስከ ግንቦታ 111175 ዓ ም ድረስ ሰርተዋል እዚያም በተጨማሪ በቅዱስ ሲኖዶስ ውሳኔ በልማትና ክርስቲያናዊ ተራዶ ኮሚሽን የካህናት ማሰልጠኛዎች የሰበካ ጉባኤ ና የሰንበት ቤቶች አስተባባሪ ኃላፊ በመሆንም ሰርተዋል በዚህ ስራ ላይ ያሉ ጎንደር ክፍለ ሀገር ሀገረ ስብከት ጽፈትት በሀገረ ስብከቱ በረከቱ መንፈሳዊ ስራ በሚል ና ጥቅምታ ስራ ቀን 1972 ዓ ም በተጻፈ ደብዳቤ ክርስቲያን እንግዲህ አጠቃላይ ሁለንተናዊ እድገት ለህብረተሰቡ ማህበራዊ አገልግሎት አሰብ ትረው ጥረት በማድረግ ባሉት የሥነ ጽሁፍ ተሰጥቶና እውቀት የበኩሎን ከፍተኛ ድርሻ ስለተወጡ የአጼ ፋሲለደስን ግንብ ምስል የያዘ ክብር ቅብ የተሰራ ሽልማት እንግዲህ በጓድ መልኩ ተፈራ ወኪል በአቶ ዘመነ ካሳ እጅ ሽልማቱ በክብር ተበርክቶላቸዋል የካታ 19 ቀን 1978 ዓም በተጻፈ ደብዳቤም በያዙ ስራ ላይ ደርበው በስብከተ ወንጌል ነዋሪያዊ ተልኮ መምሪያ ማስታወቂያ ዋና ክፍል ኃላፊ በመሆኑም እንዲሰሩ ተመድበዋል በመጋቢት 18 ቀን 1984 ጀምሮ ደግሞ በልማትና ክርስቲያናዊ ተራዲዮ ኮሚሽን የመምሪያ ረዳት አስተባባሪና የህዝብ ግንኙነት መኮንን በመሆኑም አገልግለዋል በተጨማሪም የማህደረ ስባት ቅዱስ ልደት ና መድኃኒ ያለም ቤተክርስቲያን የስብከተ ስራ እንዲሰሩ በቅዱስ ፓትሪያሪኩ ስለተፈቀደላቸው ደርበው ሰርተዋል እንዲሁም በተያዙት የስራ መደብ ላይ የስነ ጽፈት የበላይ ኃላፊ በመሆንም ሰርተዋል መጋቢ ምስጢር ወልደ ሩፋኤል ፈታሄ በረጅሙ የቤተክርስቲያን አገልግሎታቸው ዘመን በአሜሪካ በራሻ በደቡብ አፍሪካ በናይሮቢ በግብፅ በሶሪያ በሊባኖስ የአረብ መሬቶች በመላ ሀገራት በሚገኙ ሀጉረ ስብከት እንግዲህ በአካል በመገኘት ሰፊ መንፈሳዊ አገልግሎት የሰጡ ታላቅ ቤተክርስቲያን ሊቅ ነበሩ መጋቢ ምስጥ ሩፋኤል ፈታሄ እንግዲህ ያላቸውን ከፍተኛ የሥነ ጽሁፍ ችሎታ በኃላፊነት በሚያዘጋጁ ዜና ቤተ ክርስቲያን ጋዜጣ አማካይነት ቃለ አስተምረው አስተምረውና የቤተ ክርስቲያኒቱን መልእክት አስተላልፈዋል እንግዲህ ጠንካራ ገላጭና ተቋም ተኮር ምክር ሀሳብ በማቅረብ ለቤተ ክርስቲያን በሙያቸው ጥብቅና የቆሙ ሊቅ ነበሩ ነው እጅግ በጣም እንግዲህ ይህን ያህል ቤተ ክርስቲያን ሙሉ እድሜያቸውን ሙሉ ዘመናቸውን የሰጡ አባት ነበሩ እንግዲህ እሳቸውን ያጣ ነው እግዚአብሔር ነብሳቸው መደጋጎቹ ጎን ያስቀምጥ ለእኛም በረከታቸው ይደርብን ነው ምንለው ወደ ሌላው መረጃ ለፍኩ የረዥም ጊዜ ወሰድኩኝ ያንጋፋው ሰንበት ትምህርት ቤት መስራች የነበረ ችሁታችን ከ21 ዓመታት በኋላ ከፕሮቴስታንት ወደ ቀደሙ ኦርቶዶክስ እምነቷ ተመልሳለች እግዚአብሔር ይመስገን በአርባ ምጭ ከተማ በደብረ ሀይል ቅዱስ ገብርኤል እና ደብረ መራ ቅዱስ ሚካኤል አብያተ ክርስቲያናት እንግዲህ አንድ እድሜ ጠገብ ግዙፍ የሰንበት ትምህርት ቤት አለ ብሏል ወንድማቸው ኩን ደመላሽ አለመ ብርሃን ሰንበት ትምህርት ቤት ይባላል እንግዲህ ይሄ በሰንበት ትምህርት ቤት ሰንበት ትምህርት ቤት በ1973 ዓ ም ሲቋቋም ካቋቋሙ ጥቂት ህቶች መካከል ይቸው አንዷ ነበረች ታዲያ በሰንበት ትምህርት ቤቱ በዝማሬ የምታገለግል ለአገልግሎት የምትፋጠን ብርቱ ሴት ነበረች ድንገት ግን ከሐምሌ 1993 ዓ ጀምሮ ወደ ፕሮቴስታንት ቤት ሄደች ለ21 ዓመታትም የድሜዋን ሲሶ ዘመን በዛ ሰነበተች ስለ እሷ አገልግሎት ጓደኞቿ በብርቱ አዘኑ መሪር አዘን ተሰማቸው በስብከት ሊመልሷት ቢጥሩም አልሳካላቸው እንግዲህ በንባ ጭምር ተማጸኗት ነገር ግን ለ21 ዓመታት ልቧ ደነደነ ነገር ግን ረፍታ ልባ የጭንቀት 21 ዓመታትን እንዳሳለፈች በመርሃ ግብሩ ገለጸች ሲጨንቃ ሲጠባት በቤት እንግዲህ በቤቷ ያሳደጋትን መልአክ እየጠራችሁ እንደምትማጸነውና ነብሷ ያሳደጋት ቤት ሲናፍቅ መንፈስ እንደሚጋፋትም ትናገራለች አሁን እንግዲህ በቤተክርስቲያን ደጃፍ ስታልፍ በልቧ እየተሳለመች ናፍቆቷን እንደምትወጣ መናግራለች አዲያ በምክረ ካህን ተመክራ በስርዓተ ቤተክርስቲያን የተሰጣትን ቀኖናና ጥምቀት አልፋ ከጠፋችው ቤት ዳግም ልጅ የሚባል ማዕረግ ተሰጥቷታል አሁን የ210 ዓመታት የመባከስ ዘመን ተገባደደ አብ ያልተከለው ተከላይ ጸድቅም ነውና እንግዲህ ነገሩ የቀደመው ፍቅሯን ያሰበው ቅዱስ ስላሴ በለተቀኑ ሀምሌ ሰባት ቀን ከ21 አመታት በኋላ ነው እያነባችሁ ወደ ቀደመ እምነቷ አይተመለሰችው እንግዲህ ሰንበት ትምህርት ቤቷም ስለ እርሷ እግዚአብሔርን አመሰገነ አለመብርሃን ሰንበት ትምህርት ቤትም የጠፋውን በጌን አግኝቸዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል በሉቃስ ወንጌል 156 ሲል ጌታችን እንደተናገረው አዲያ ዳቦ አስቆር ህታችን እንኳን ደና መጣሽ ብለው በንባና በዝማሬ ተቀብለዋታል ልክ እንደ ሰማያውያን መላእክ በፍጹም ደስታ ደስ ብሎና ለእግዚአብሔር ይመስገን ብሏል እግዚአብሔር ይመስገን እንግዲህ ጌታችን እንኳን ተመለሰች ሌሎችን ይመለሳሉ እንደተናገር ነው ባለፈው ይሄ ቀጥላሊ በዚህ አይቆምም ነው ስለ አርባ ምንጩም አዲስ መረጃዎች አሰጥቻችሁ ልለ እንግዲህ የህፃኑን ቤተክርስቲያን የህፃኑ ዲያቆን ቤተክርስቲያን እየተገነባ መቶ ሽብር ያስፈልገዋል ነው የተባለ በ24 ሰዓት ውስጥ እንግዲህ 69 ሽብር ሆዋቱ መግቢያ ላይ እንደነገርኳቸሁ 31 ሽብር ነው የሚቀረው ብሏል ተናትኮ ነው የደመላሽ ምናልባት እዛ በኋላም ገብቶ ሊሆን ይችላል ዛሬ ይሄ ያርቃል ብለን ተስፋ እናደርጋለን ብዙዎች እየተረባረቡ ነው እዚህ እኛም ካጋራ ነው በኋላ አንዲት እህታችን ኪዳን እምረት እናት የሚል እህታችን 11100 ብር አስገብቻለሁ ብላ ዚህ ሀሳብ መስጫው ላይ ጽፋለች እግዚአብሔር ስጥልን በውረት በወጣ ይተካልን እንዲህ ለቤተ ክርስቲያን ስናግዝ እግዚአብሔር ደግሞ ይባርክልናል ሁሉን ነገር ዛሬ በተቻለ መጠን ይህን ብር ይገባል ብለን ተስፋ እናደርጋለን ሁላችንም ተረባርበን እንሙላው ነው ወደ ሌላው መረጃ አለፍኩኝ ወደ ጌጡ ተመስገን ነው እንግዲህ ጌጡ ተመስገንን በተመለከተ ሐመር ዘተዋህድ ወንዲህ ብሏል እኛም ይቅርታን ጠይቀሃለን ብሎታል ጌጡ ተመስገንን ጌጡ ተመስገን ምን አድርጎ ነው አመርተው አዱ ቅርታን ጠይቀሃለን ያለው አንተን አጥብቀን የተችን የሌሎች አተባባሪ እንዴት ትሆናለህ በሚል ነበር ባልጻፍከውና ባላደረግከው ነገር ስለሆነ የተችን ይቅርታን ጠይቀሃለን የልብህንና የውስጥን የሚመረምረው ግን እግዚአሔር ነውና ባልዋልክበት ነገር አጥብቀን ስለተችን እውነት ከሆነ ይቅርታን ጠይቃለን ተመሳስሎ የሚከፈቱ ማህበራዊ ሚዲያ ገጾች ብዙንን እያሳሳቱ ነውና ጥንቃቄ ይደረግ ይላል ጌጡ ተመስገን እንዲህ ብሎ ጻፈ እንግዲህ ለጌጡ ተመስገን ፌስቡክ ገጽ ቤተሰቦቸው ብሎ ጽፏል እንግዲህ ትናንት በሐሰተኛ ዩተር አካውንት በኔ ስምና ፎቶግራፍ የተሰራጨው ዜና በፌስቡክ ግብፅ ሀሰት መሆኑን አሳውቂ አለሁ። ለትዊተርም ሪፖርት አድርጌ በስሜና በፎቶግራፍ የተከፈተ አካውንት መሆኑን አሳውቂ አዘግቻለሁ በቅዱስ አባታችን እንዲህ ያለ ድፍረትና ነውር ለመስራት ይቅርና ለማሰብ አልሞክርም እንግዲህ በቅርበት በአካል እንዲሁም በስራዎች የሚያውቁኝ በሀገር ውስጥ እና ባህር ማዶ የምትገኙ አክባሪዎች የትዊተር አካውንቱን የእርሱ አይደለም ይህ ሀሰተኛ ወሬ ከጌጡ የግል ባህሪውም ሆነ ተግባር አይወጣም ብላችሁ መጻፋችሁና ምስክር መስጠታችሁም ከልባ አመሰግናለሁ ሀሰተኛ የማህበራዊ ሚዲያ የትዊተር የፌስቡክ ገጽ በየጊዜው እንዳሸን ይፈላሉ ሪፖርት በማድረግ እንደ ትናንቱ ሁሉ ዛሬም ነገም እናዘጋለን ታዲያ በነገራችን ላይ ቅዱስ አባታችን ጋር ጥራ ስራ አንድ ቀን 207 ዓ ም 9 ሰዓት በኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀረበው የአቡኑ ወግ በዛ ላይ ብታዩትኝ እኔ አባታችን ምን ያህል እንዳከበርኳቸው ታያላችሁ የቅዱስ አባታችንን እግር ስሜ ተባርኬ ነው የወጣሁት ታዲያ ይህትህትና ወይም ፈሪሃ እግዚአሔር ትናንት ዛሬም እንዲሁም ነገ በልቤ ውስጥ እንደነገሰ ይቀጥላል አንድ እውነት ልንገራችሁ እናቴ አለምነች ጸጋው ቆንጥጣ ስላሳደገችኝ ከልብ አመሰግናለሁ መደምደሚያ ይልና ሰውን ማክበር ፈጣሪ ማክበር ነው እንግዲህ ስራዎች ባህሪን ወይም የስራ መስኬን ይናገራሉ ይመሰክራሉ ስለዚህ ይሄ በእኔ ስም የተሰራጨ መረጃ እንጂ እኔ አይደለሁም ብሏል እንግዲህ ወንድማችን ለዛ ነው አመረ ተውሃዶ የሚቀርታ ያለው እንግዲህ እየጡ ተመስገን እኔ አይደለሁም ብሏል እውነታው የሚመረምረው እንደተባለው እግዚአብሔር ነው እንግዲህ እሱ እኔ አይደለሁም ካለ እኛም እንግዲህ ይቅርታ ነው ንረስሙን ስላጠፋነ ቢሆንም እንጂ በእሱ ስም ስለተሰራጨ ነው ልክ እንደ ነናትና ያል ሁሉ በእሱ ስም የጡ ተመስገንም እሳቸውን አብሮ ሲያብጠለጥል ስለነበር እሱ ግን በሌኒ ስም የተከፈተ ሐሰተኛ መረጃ ነው እንጂ ያደለሁም ይሄ ነው ወደ ሌላው በረጃ ልለፍ ብፁ አቡነ ያዕቆብ ያስተላለፉት መልእክት አለ ቅን በሆነ ልቦና እግዚአብሔርን ከመፍራት ጋር መልካም የሆኑ ሰባት ምክሮች አሉ ብለዋል እንግዲህ ብፁ አቡነ ያዕቆብ የሩቅ ምስራቅ የዩናይትድ ኪንግደም አየርላንድ አካባቢው ሀገረ ስከሊቀ የዓለም የሰላም አምባሳደር አዲስ ዓመትን አስመልክተው እንግዲህ ደስተኛ ሰላማዊና ስኬታማ ህይወት መስርቶ በፍቅር ለመኖር ያስፈልጋሉ ያሏቸው ሰባት ምክሮች ያስተላልፈዋል በእግዚአብሔር ላይ ፍጹም የሆነ እምነትና ተስፋ ሊኖረን የሚገባ ሲሆን ቅንነትና እውነትን በመያዝ በትጋት ልንጸል ይገባል በማለት ምክራቸውን የጀመሩት ብፁነታቸው ለሀገራችን ህልውናና አንድነት ግልጽ ረአይ ይኑረን በማለትም አሳስበዋልኝ አክለውም እንግዲህ ተስፋ ባለመቁረት በእግዚአሔር መካት ይገባናልም ብለዋል ሊቀጳጳሱ በመልክታቸው የሰው ልጅ እኩል መሆኑን ተገንዝበ ገንዝበን አዛኝና ሩሩ ትሁትን መሆን እንደሚገባ የተናገሩ ሲሆን ተባብሮ መስራትና መረዳዳት እንደሚያስፈልግም ጠቁመዋል እንግዲህ ሀገር በቀል እውቀቶችና ጥበቦችንም መጠቀም ይገባልና ያሉት ብፁነታቸው እንግዲህ ለብዝሃ ህይወት በመጨነቅ የተፈጥሮ ኃላፊነታችንን ፍጥረታትን በመንከባከብ መወጣት ይገባናል በማለት አዲስ ዓመት ምክራቸውን ሰጥተዋል እንግዲህ እሳቸው እንዳሉት ነገሮች ሰባቱን ምክሮችንን ሁሉም ሰው እንዲሰማቸው ፈልጋለሁ ብለው ነው እሳቸው ያስቀመጡት እንግዲህ ሰባቱ ምክሮች ምንምናቸው ካላችሁ በጭር ባጭር አንደኛ ሁሉን በፈጠረና ሁሉም በሚችል አምላክ ልል እግዚአብሔር ፍቅርና በሱም ላይ ፍጹም የሆነ እምነትና ተስፋ ይኑረ ሁለተኛ እኛ እና ህዝባችን ምን እንደምንፈልግ በመፈለግና በማወቅ ለመነሻና ለመድረሻችን ለቅዳችንና ለግባችን ቢያንስ በአብዛኛው ህዝባችን የሚስማማበትንና ለማሳካት በጋራ የሚሰራበትን ለሀገራችን ልውናና አንድነት ወሳኝ የሆነ ግልጽና የማሻማ ራይ ቢኖረን እንግዲህ ሶስተኛው ራያችንና ተስፋችንን ከሚያጨልሙ አካሄዶች እንድንቆጠብ ነው ያሉት አራተኛ ሁላችንም ከአንድ ምንጭ የተገኘን የአንድ አምላክ ድንቅ የሆነ የእጁ ስራዎች ነነ ማመን ሁሉ አንድ ነው አምስት ክፋትን ለህዝብና ለወገን እንግዲህ መልካም ያልሆነውን ነገርም በመጸየፍ እንግዲህ ክፋትን ከህዝባችን ከወገናችን ማራቅ እንዲሁም ደግሞ ያሉት መልካም ያልሆነን ነገር ሁሉ መጸየፍ መልቻል ስድስተኛ ምንጊዜም ቢሆን በየትኛውም ስፍራ ላይ ለሚገኝ የሰው ልጅ ሁሉ እኩል የሆነ ዋጋና ክብር እንስጥ ነው ያሉት በመጨረሻም ለተፈጥሮ በማሰብ በአካባቢ ጥበቃና እንክብካቤ ላይ ሁላችን ጥሩ ነገር እንድንሰራ ብለው ነው ሰባት ምክራቸውን ያስተላለፉት በእውነት ቡራኪያቸው ድረሰን አባታችን ወደ መጨረሻው መረጃ ያለፍኩ በአጉሜ አራትን ይመለከታልኝ በአጉሜ አራት እንግዲህ ዛሬ ሰንደቅ ዓላማና ና ቤተክርስቲያን ቀን ነው በአጉሜ አራት የሰንደቅ ቤተክርስቲያናችን ቀን እንድናከብር ነው የቤተክርስቲያን ልጆች እንግዲህ እየተጠየቀ ያለው ወንድማችን ዘመድኩን በተለይ በእንዲህ አይነት ጉዳዮች በጣም አበክሮ ይሰራል እንግዲህ ፌስቡክ በቴሌግራም በአረንጓዴ ቢጫ ቀይ ሰንደቅ ዓላማችን ና እንግዲህ በዋሻ በጭቃ በምነበረድ ስለተሰራች ቅዱስ ቤተክርስቲያን ስንመነጋገር አለብን ብሏል ወንድማችን በአጥቢያቸው እንግዲህ ያስደረጋችሁ በደብርና በገዳማትም እንዲሁም አጠቃላይ ያለውን ነገር ቤተክርስቲያን በምንም ትሰራ አሁን አንድ ነገር ዚ ጋር ሁለት ነገር እንሄድ አንደኛ ሰንደቅ ዓላማ ና ቅዱስ ቤተክርስቲያን ሰንደቅ ዓላማ ስንል ቤተክርስቲያን ተጠቀመው ቀይ ጫ ረንጓዴ ሰንደቅ ዓላማ ነው ለምን ይህን ከጠቀመች ካለ ብዙ ጊዜ ሰዎች ተፖለቲካ ጋር እያወስታል ግን የኢትዮጵያ ሰንደቅ ዓላማ ከመፈጠሩ በፊት የቤተክርስቲያን ይህን ቀይ ጫ ረንጓዴ የተጠቀምበት ነበረ ቀይ ብጫ አረንጓዴው እንግዲህ ጌታችን መድኃኒታችን የሱስ ክርስቶስ ለኖህ ቃል ኪዳን የገባበት ነው ምድር እንደግሜ በነፈር አላጠፋትም ብሎ እዚህ በኋላ ይሄ ምልክት ይሁንህ እንደገና እዚህ በኋላ ሰው የፈለገውን ያህል ኃጢአት ቢሰራ በሰማይ ቀጠዋለሁ እንጂ በምድር አላጠፋውም ብሎ ለኖ ቃል ኪዳን የሰጠበት ነው የዛ መለክት ስለሆነ ነው ቤተክርስቲያን ቀ ቢጫ አረንጓዴ የምትጠቀመው እንጂ ከፖለቲካ ጋር ወይም ከሌላ ጋር የሚያያዝ ነገር የለውም ነው ባጭሩ እንግዲህ ይህን ያህል ካልነ ታዲያ ቤተክርስቲያን ደግሞ በተለያየ በተሰራ አንድናት የሚለውን የቤተክርስቲያን ቀን ስለሆነ ዛሬ ነገርያችሁ ልነፍ ቤተክርስቲያን በጭቃ በምነበረድ በድንጋይ በተለያየ ነገር በተለያየ ነገር ሰራ ትችላለች የትምትን በምንም ትሰራ ምንም ትሁን ቤተክርስቲያን አንድ ናት በሚለው መግባባት መቻል አለብን ሌላ ቦታ የሚቃጠል ቤተክርስቲያን የኛ እንደተቃጠለ ሌላ ቦታ የሚገነባ የሚታነጸ ቤተክርስቲያን ደግሞ ጥሩ ሲሰራ ደስ ሊለን ክፉ ሲሰራ ሊከፋን ይገባል የሚለውን ነገር ማስተላለፍ ፈልጋለሁኝ በዚሁ አጋጣሚ ወደ መጨረሻው መረጃ ይልለፍ ከዚሁ ጋር ስለ ጳጉሜ ሰባት ባለፈው ያቀረብኩት መረጃ ነበር እዛ በኋላ በተደጋጋሚ እየጠየቃችሁ ነበር የጳጉሜ ሰባት ጉዳይ በነገራችን ላይ የጳጉሜ ሰባት ጉዳይ የተለያዩ ሊቃውንት የተለያየ ነገር ይሰጡታል ጳጉሜ ሰባት ትሆናለች ነው እንደሚታወቀው ቀን ነው ምትሆነው በዘመን ዮሐንስ ስድስት ትሆናለች ታዲያ ከ ዓመት በኋላ ደግሞ ሰባተኛ ጳጉሜ ትሆናለች እች ጳጉሜ ሰባተኛዋ ጳጉሜ አንዳንድ ሊቃውንት በዚህ ዓመት ልትሆን ትችላለች ሚል ግምታቸውን አስቀምጠው ነበር ነገር ግን አደለም በባህር ሀሳብ ትክክለኛው የተቀመጠው ገና አሁን ግማሽን የሆነችው 315 ዓመት ሆነ ገና አሁን በፊት 12 ጊዜ ተከስታለች እች ጳጉሜ ሰባት ጊዜ ይሄን ለማወቅ ምንድን ነው የምናደርገው አጠቃላይ ባለፈው ነግሬያችኋለሁ አመት አለም ይባላለ አመት ማለት አመተ ፍዳና አመተ ምረት ነው። አመተ ፍዳ ምንለው 5500 ዘመኑን ነው አመተ ምረት ምንለው ደግሞ 2015 ወሉት አሁን የ2015 እየጀመረ ነው 2015 ነው ይሄን እንደምረው አለ ስንደምረው ስንት ይመጣል ይሄኛው 7515 ይመጣል ስለዚህ አመት አለም ማለት አለም ከተፈጠረ አሁን 7515 ዓመቱ ነው ብላ ነው ቤተክርስቲያን የምታስተምረው እኛ ምንዘው ይሄን ነው ታዲያ ይሄን ለ600 ብናካፍለው

በ300 ተሆነ በኋላ ትመጣለች ጭ ጳጉሜ ሰባት ብለው ያስቀመጡት ፍልስፍና ነበር ስለዚህ ዘንድሮ የመምጣት እድል ነበራት ያሉም ነበሩ ግን አደለም እኔም ይህን ሀሳብ ሳቀርብ እንግዲህ ያሳሳትኳችሁ ካለው በጣም ቅርታ ጠይቃለሁኝ አንዳንዶቻችሁ እንዳሁም ይህ ሚዲያ እኮ ትክክለኛ ሚዲያ ነው የነበረው እንዴት እንዲተባለ ምትሉ ነበራችሁ በዚህ ጉዳይ በጣም ይቅርታ ጠይቃለሁ አንዳንዶች ሀሳብ ስጠን ብላችሁ ነበር በአንድ ላይ ጠቅለን ላርጌ ልስጣችሁ ብዬ ነው የተለያየ ሊቃውንት ጋምቸካ አርጌ ያለው በዚህ ጉዳይ በነገራችን ላይ መጋቢ ሀዲስ ሮዳስ ታደሰን በዩትዩብ ለቋልኝ የተለያዩ አካላት ይህን ነገር እየለቀቁት ነው ያሉት የባጉሚ ሰባትን ጉዳይ እዛ ጋም ገብታችሁ ማየት ትችላላችሁ ምን እንደተባለ ስለዚህ ገና 315 ዓመቱ ነው አሁን ሌላው 13ኛ ዙሩ ሊመጣ ማለ ስለዚህ ስንት ይቀረዋል ማለት ነው 285 ዓ ም 85ዓም ብታደምሩበት እንግዲህ በ2300 ዓ ም ነው ገና ዛሬ 285 ዓመት የኛ የልጅ ልጆቻችንም እዛ አይደርሱም ማለት ነው እንግዲህ ያለው ነገር ይህን ይመስላልኝ ገና ነው ነው አንዳንዶቹ በ300 ዓመት ይመጣል የሚሉ ለምሳሌ አክሱም ቲዩብ ይመስለኛል እንደዛ ብለ ያስቀምጡት አሉ በየ300 ዓመቱ በየአራት መቶ ዓመቱ አንዳንዴ ሀፕ ሊሆን ይችላል ይሄ ነገር ብለ አስቀምጠውታል ግን አደለም በየ ዓመቱ ነው እንግዲህ መጽሐፍ ያስቀመጠው የሚያሳየው ባህር ሀሳቡ በየ600 ዓመቱ ነው ስለዚህ መቶ ዓመት የሚሆነው ደግሞ ገና ከ285 ዓመ አመት በኋላ ነው ማለት ነው ስለዚህ በዚህ እንድትረዱት ነገር ግን ዋናው መያዝ ያለባችሁ በየ300 ዓመቱ በአሁሜ ሰባት ትሆናለች ከዛ በተረፈ ግን ሁልጊዜ በየ3 አመቱ አምስት አምስት ቀን ነው በአራት ዓመት አንዴ ስድስት ቀን ትሆናለች የሚለውን ነገር እንድታውቁ በዚሁ መረጃ ይ ላስተላልፍ ፈልጌ ነው ምናልባት ይህን ሰምታችሁ ባለፈው ሚስሊድ ያረኳችሁ ወይም ያሳሳትኳችሁ ሰዎች ካለ በድጋሚ ቅርታ ጠይቃለሁ ለዛሬ ያዘጋጀሁት መርሃ ግብር ይህን ይመስል ነበር ስለምትከታተሉኝ እጅግ አመሰግናችኋለሁኝ እንግዲህ ነገም እንዲሁ አዳዲስ መረጃዎችን ይመለሳለሁ የዛሬ መርሃ ግብራችን በዚህ ጨረስን ወስባት ለእግዚአብሔር ወለላድቱ ድንግል ወለመስቀሉ ክቡር ከዚህ ላይ ይቆየን ሰላም ሁኑ ወዳችኋለሁኝ